السلام عليكم ورحمة الله وبركاته. زاري يما ساياتشو بسمارت تي في انديت ادرجن ابليكيشن مارد انچلالنا. እሺ ተመልክቱኝ። መጀመሪያ እቺ ሆም በተን ትታያችኋለች። እቺ ሆም በተኗን ጫን ክሊክ እናደርግና እዚህ ጋር አፕ ኤልጂ ኮኔክት ስቶር ምትለው ላይ ክሊክ አደርጋለሁ። ኮኔክት ስቶር ምትለው ላይ ይሄው አፖችን አመጣልኝ። አፖችን አምጥቶልኛል። ይሄው አፕስ ቢኤ እንዲገባለው። ይሄው እዚህ ጋር አዲስ ከፈለጋችሁ አዲስ ሆት ይሄው ሆትም አለ። ከፈለጋችሁ አሁን የፈለኩት ኦል ቢኤ ገባለው። አሁን ይሄን ጌም ማውረድ ፈልጌያለሁ። ክሊክ ለዋለሁኝና ኢንስታል ኢንስታል ያደርግልኝ ነው። ኢንስታል አድርጎ ጨርሷል። ያው ፈጣን ነው እንቀራዝም ኢንስታል ሲያደርግ አሁን ላንች ለዋለሁ ከፈተልኝ ማለት ነው። ይሄው አፕሊኬሽን ያወረድኩት ከፍቶልኛል ማለት ነው። ቪዲዮ ከወደዳችሁት ላይክ